በመቀጠል እንግዲህ የምንሽጋግረው ወደ አጠር ያለ ተውኔት ወደምናቀርብበት ሰዓት ነው የምናልፈው። እንግዲህ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት የትምህርት ክፍል በማታው መርሃ ግብር በመማር ላይ የሚገኙ ተማሪዎች ናቸው። በአዲስ አበባ ማዘጋጃ ቤት እያቀረቡት ያለ ተውኔት አለ። ትንሽ ጥቂት ሳምንታት ብቻ ነው ገና ከተጀመረ። ከዛ ላይ ቀንጨብ አድርገን ኦሜጋ ይሰኛል የተውኔቱ ርዕስ። ለየት ያሉ ብዙ ነገሮች እንዳሉት ሰምተናል። ይዘቱም ወጣ ያለ ነው። ስለዚህ ከሱ ላይ የተወሰነ ነገር አይተን እንግዶቻችንን ደግሞ ከዛ ላይ የተሳተፉትን ጋብዘን ትንሽ እናወራቸው አይደል? አዎ፣ አብረን እንከታተላለን። እኔ ጠፋው አረጆ እንዴ? እንቅልፋም ሆንኩ እኮ። ምንም ጥርጣሬ የለኝም፣ ለሀገሬና ለሕዝቤ ብዙ የሰራው ሰው ነኝ። የተሰቃየውለት ሕዝብ ግን ይህንን አያውቅም። ሕዝብ እኮ መንጋ ከብት ነው፣ አጋሰስ። ሂድ ሲሉት ይሄዳል፣ ጩህ ሲሉት ይጮኻል። ሕዝብ እንደ ውሻ ጃስ ሲሉት ከፊት ለፊቱ ያለውን ሳያይ ለመናከስ ይሮጣል። ሕዝብ እኮ መንጋ ነው። አንበሳ ወይም ነብር በመካከሉ ሲገባበት ብትን ትን ይላል። የፈጣሪ አለ። ይህንን መንጋ ነብሮኜ ሳባረር ደክሜያለሁ። መንጋው መሀል ገብቼ አተራምሼ አስደንብሬ አስበርግጌ ብትን ትኑን አወጣዋለሁ። የበረገገ መንጋ ደግሞ ህብረት የለውም። የደነገጠ የበረገገ መንጋ ስለ ራሱ ነፍስ ስለሚያስብ እግሩ ወደ መራው ይራመዳል እንጂ ስለ አንድነቱ መፍረስ፣ ስለ መንጋው መበተን የማሰቢያ ጊዜ የለውም። አዎ፣ ይህንን መንጋ ሳባረር ደክሜያለሁ። አባዬ፣ ታሪኬን መስማት ትፈልጋለህ? ታሪኬን መናገር እፈልጋለሁ። የሰማኸው ነው። አንት ወሮ በላ ወሮ በላነ ሳሎን አንተውነ። እሺ፣ ለምን ወለድከኝ? አላውቅም። ምኑን ነው የማታውቀው? በመጀመሪያ ያ የወለድኩት ልጅ አንተ ስለመሆን እርግጠኛ አይደለሁም። ያ የወለድኩ ልጄ ብትሆን ኖሮ የማር ወለላ ትሰጠኝ ነበረ። አንተ ግን ጀንበር ወጥታ እስክትጠልቅ ድረስ ትረግመኛል። በዚህ ፋንታ ልጅ ደግሞ አሁን ይረግመሃል። ታሪኬን ከሰማኸኝ የማር ወለላውን እሰጥሃለሁ። ትምላለህ? አዎ። በምን ትምላለህ? አምላክን እንኳን አታውቅም። በምን ትምላለህ? በክብርና በኩራቴ። እሺ፣ ለእኔና ለውድ ፍቅሬ ሁለት የማር ወለላ አንድ የማር ወለላ ብቻ ሰጥሃለሁ። አንድ ለኔ አንድ አንድ ብቻ። ጸጥታ። ግድ የለም፣ እሱንም ከሰጠህን ለሁለት እንካፈላለን። በል እንግዲህ አሁን ታሪኬን ስማኝ። ታሪክህን አውቀዋለሁ። ታሪክ ተብሎ ሊነገር አይችልም። እንዴት እንዴ? ለህዝብ ብለን ያሳለፍነው ውጣ ውረድ። አየ፣ ጥፋቱ እዚህ ላይ ነው። ለህዝብ ብለህ ሳይሆን
ለነፍስ ብለህ ስራ። ለነፍስ ብለህ ስትሰራ በአካባቢ ያሉ ሰዎች ሁሉ ይደሰታሉ። አንተ ሰው ብትሆን ስለ ሰባዊ ፍጥር ስትል ትሰራለህ። ያምትሰራው ስራ ደግሞ ሰው የሚሸት ለሰው የሚጠቅም ይሆናል። አንተ እኮ ምትሰራው ለጉራ ነው። ለጉራ ለከንቱ ዳሴነት። አንድ ቤት ልትሰራ ስታስብ ለአዝማሪው ለረኛው ታስነግራለህ። ወይ ቤት ሊሰራ አስቧል ትላለህ። በዚህ መተነሳ አዝማሪውንና ረኛውን ታሰልፋለህ። አንድ ድንጋይ ሲቀመጥ አንድ ድንጋይ ተቀመጠ ተብሎ ለረኛውና ለአዝማሪው ታዘፈናለህ። ጭቃ ሲቦካ ጥርት ሲጨመር ሚስማር ሲመታ ቋሚ ሲቆም ያንተ ቤት ወሬ እኔ እኮ ስለምሰራው ቤት እንጂ ስለሌላ ስላልሰራሁት ቤት እኮ አላዘፈንኩም አላሰራው። ሰው ይታለላል። አንድ ቤት ሳይሆን 10 ሺህ ቤት ያለ ይመስላል። የወሬ ቋት መሆን ምን ፋይዳ አለው? አሁን የጠራሁ ታሪኬን እንድትሰማኝ። በጭብጨባ የተገነባ ታሪክ በማስነጠስ ይፈርሳል። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል። አየ ለህዝብ ለጉራ ለወሬ ሳይሆን ለነፍስ ብለህ ስራ። ለነፍስ ብለህ ስትሰራ በአካባቢ ያሉ ሰዎች ይደሰታሉ። ውድን ቤቤስ እንደቀጠለ ይገኛል። እንግዲህ አጠር ያለ ተውኔት አይተን ተመልሰናል። በጣም አሪፍ ነበር ረኪ። ቆንጆ ነበር። እንግዲህ ኦሜጋ ከተሰኘው አዲስ አበባ ማዘጋጃ ቤት ከሚቀርብ ተውኔት ላይ ትንሽ የተቆነጠረች ናት። በጣም በትንሿና አሁን ደግሞ እንግዲህ አዘጋጆቹም ተዋንያንም እዚህ አሉና ከነሱ ጋር እናውራ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እሺ ሀመልማል ኢዮብ ብሩክ ራሳችሁን ደግሞ በደንብ ከነ ለሁለት ያዘጋጃችሁት ይመስለኛል። በትወና ደግሞ እሱ አለ። ካንቺ ልጀምርና ስለ ድርሻችሁን መጀመሪያ ነግራችሁን እንጀምር። ጥሩ። እኔ ሀመልማል ቃላብ ነኝ፣ የዚህ ተውኔት አዘጋጅ ነኝ። ይሄ ነው ስፔሲፊክሊ ስራዬ። እኔ ኢዮብ ገረመው እባላለሁ፣ የዚህ ተውኔት አዘጋጅና ተዋናይ ነኝ። ብሩክ ደንደር እባላለሁ፣ የተዋናይ ነኝ፣ የዚህ ተውኔት ተዋናይ። የዚህ የቲያትሩ ዘውግ ምን በመባል ይታወቃል? በእንግሊዘኛው ከተተረጎመበት ተውኔት ቀጥ ያለ አብዘርድ ነው። ወደ ኢትዮጵያ ኮንቴክስት ወይም ወደ ኢትዮጵያ አውግ ደግሞ ሲተረጎም ጣፈንታዊ አብዘርድ ወይም ፋታል አብዘርድ የሚለውን ዘውግ ይዞ ይመጣል ማለት ነው። ግን ሪያሊስት እውነታዊ የምንለውም አታታች አለው። ግን ቢሆንም ምሳሌነቱ ለጣፈንታዊ አብዘርድ ቢተው የተሻለ ነው። የትርጉም ስራ ነው እና ወደ እኛ ለማምጣት ጸሐፊው እዚህ ጋር ባይኖርም ብዙ ጥረት ተደርጓል። እናንተ ደግሞ በዝግጅት ደግፋችሁታል ብዬ አስባለሁ። ስለ እሱ ሂደት እስኪ ትንሽ ንገሩን። ኦሜጋን ከኢንድ ጌም የሳሙኤል ቤኬት ድርሰት ላይ ነው። ሳሙኤል ተስፋዬ አዛማሽ ተርጓሚው ነው። ያው ሁለቱም የሳሙኤል ስራ ነው ማለት ነው። እና ሲተረጉሞ መጀመሪያ ገና በሂደት ላይ ያለ ኢንድ ጌምን እንዳየው ይህንን ስራ ወደ ኢትዮጵያ አዛምጄ ብተረጉሞ እንዴት ነው የሚል ሀሳብ ነበረው። ከዛ በኋላ በየጊዜው ሲጽፈው አያው ነበር፣ አብሬው ነበርኩ። ፍጹም ኢትዮጵያዊ ቀለም እንዲኖረው እና የእኛነት እንዲኖረው አድርጎ ነው የተረጎመው። ሲተረጉመው ያው ወለፈንዲ የምንለው ወይም አብዘርድ የሚባለውን ተውኔት በ1946 አካባቢ ሁለተኛው የዓለም ጦርነት ላይ የተነሳ ፍልስፍና ነው እና ምንድነው ዋናው እሳቤው፣ ምድር የተግባቦት ቦታ አይደለችም፣ አንግባባም። ሰዎች ስናወራ ስንነጋገር ምንግባባ አይደለንም፣ ምንግባባ ይመስለናል እንጂ ነቄና አይነቄው አይምሯችን የምንለው እሱ የሚያስበው ሌላ ነው። ስለዚህ አንግባባ፣ ዓለም ባዶ ነች፣ 6 ሚሊዮን እስራኤላውያን ሲያልቁ ዓለም ባዶ ነች የሚለውን ፍልስፍና ነበር የሚያራምዱት የነበረው። ከዛ በኋላ ግን እጣፈንታዊ ወለፈንድ የምንለው መጥቷል። እሱን ደግሞ በእጣፈንታችን ውስጥ ያለንን አለመግባባት ነው የሚገልጸው እና በአጠቃላይ ኦሜጋን ወደ ዝግጅት ስናመጣው በሀገራችን ውስጥ ያለውን የሶስት ትውልድ ይህ የሶስት ትውልድ አይግባባም ነው ትልቁ። ለምንድን ነው የማይግባባው? ምንድን ነው መሀል ላይ የተቋረጠው ነገር? ለምንድን ነው የኋላውን እያየን ወደፊት መሄድ አንችልም ወይ የሚለውን ነገር በሰፊው የሚያብራራ ተውኔት ነው። ይህን ተውኔት ብዙዎች ለምሳሌ መጥተው አይተውት ገና አይተውት እንኳን የሚወዱት ተውኔት ነውና
በዝግጅት ትንሽ ቻሌንጅ የሚያደርግ ነገር ነበርኩት በራሱ ማለት ነውና አንድ ቦታ ላይ ነው ውስን ነው እንቅስቃሴ የለውም እንቅስቃሴ ስለሌለው ምቀውነ ነገሮች አሉትና ፌሽዋል አብዛኛው ፊታችን ላይ ነው የምንሰራቸውና ትንሽ ከበድ ይላል ይሄ ተውኔት ግን በጣም እንዲወደድ የሚያደርገው ግን ቀደም እንደተባለው የሶስት ትውልዶችን ያጣናቸው ነገሮች አሉ በትውልድ ቅብብሎች ላይ ያጣናቸው ነገሮች አሉ ያኛው የተቆረጠው የቱጋ ነው ስለዚህ መፍቴው የቱጋ ነው የሚመጣው የሚለውን ነገሮችን እንድንነጋገር ተነጋግረን ደግሞ ወደ መፍቴ የምንሄድባቸው ነገሮችን የሚያመለክት ስለሆነ ቆንጆ ተውኔት ነው ብዬ ገምታለሁ። ሁሌ የሚቀርብ ኮምፕሌንት አለ። ተመሳሳይ ስራ ነው የሚመጣልን፣ ተመሳሳይ ሀሳብ ነው የሚመጣልን፣ የፍቅር ጉዳይ ነው የሚነገረን፣ ስለ ሀገራችን ጉዳይ አያነሱም ቲያትረኞቻችን እና የሚባል ነገር ይነሳብናል። ይሄ ደግሞ የእኛም ጥያቄ ስለሆነ እንዳለንበት ሁኔታ አሁን እንደኔ ነው። እኔ አሁን ወጣት ነኝ፣ ይህን አገር እሸከማለሁ። እኔና እኔን የሚመስሉት ናቸው የሚሸከሟት ይቺን ሀገር እና እኛን የምንሸከመው ሰዎች ይቺን ሀገር የዚች ሀገር ጉዳያችን ስላልሆነ አይደለም። ያለንበት ሁኔታ ትንሽ አስቸጋሪ ነው። ገናም ደግሞ እየሰራን ነው። ሳንሰራ የሚፈረድብን አይነት አንሁን እና አይፈረድብንም እና ስለምንሰራ የሀገራችንም ጉዳይ ግድ ስለሚለን ይኸው ግድ ብሎናል እና እስካሁን የፍቅር ጉዳይ ነው የምታሳዩን፣ ብዙ ጥልቀት ያለው ሀሳብ አታነሱም ብሎ ቻሌንጅ የሚያደርገን ሰው ካለ ይህን እና የኢትዮጵያ ሕዝብ እስቲ ደግሞ እንነጋገር። ይሄ ቲያትር ምን ያህል ገጸ ባህሪያትን ያካተተ ነው? በመድረክ አያያዙም ትንሽ ለየት ያለ ነገር እንዳለውም አይተናል እና ሲሎስ ለሶስ ምን ምት ነገር ይኖራል? አራት ተዋንያን እንደም ይዘው እንደተባለው ሁለቱ የቀደሙትን ትውልዶች ይጠቁሙልናል። አንደኛው መሐል ያለውን ትውልድ 66 ላይ የተነሳውን አብዮት ያስነሳውን ትውልድ ይይዝልናል። የቀረው የመጨረሻው ደግሞ እኛ ያሁኖቹን ምን ኖሮን ትውልዶች ይይዝልናል። ቲያትሩ እንደተባለው ሙሉ ለሙሉ በሀገራዊ ጉዳይ ላይ ነው ኮንሰርኑ ያለው። እንግዲህ ሰዎች ማየት መነጋገር ወጥተው ደግሞ አለ አይደል የመፍቲሄው ሐሳብ ላይ እርስ በርስ ደግሞ ለመወያየት ፍላጎት ይኖራቸዋል። መቼ እንደሚታይ ይንገሩን። አዎ የትስ ነው የሚታየው? ስኬጁ አሉ። በአዲስ አበባ ቲያትርና ባህል አዳራሽ ወይም መዘጋጃ ቲያትር ቤት የምንለው ነው። ዘወትር ሐሙስ በ11 ሰዓት ተኩል ይታያል። ሁሉም ሰው መጥቶ የሚያየው ቢሆን የተሻለ ነውና እናንተ መታችሁ እንድታዩልን ነው። እንግዲህ ቲያትሮችን ይድን በማየት እናበረታታቸው። እንዴ ነው መታየት ያለባቸው ቲያትሮች አሉና መታየት ያለባቸው ቲያትሮች መበረታታት አለባቸው ነው የምንለው። የእኛ መልእክት የሆነው እንግዲህ በጣም ነው የምናመሰግነው። እናመሰግናለን። ፕሮግራማችን ይቀጥላል። አብራችን ቆዩ።